ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ይህ የ8ኛ ክፍል ባዮሎጂ ዩኒት 2 ሴል ባዮሎጂ የሚለው ቶፒካችን ነው። እንግዲህ ከዚህ በፊት በዩኒት 1 ባዮሎጂ ኤንድ ቴክኖሎጂ በሚለው ዘርፍ ውስጥ ማለት ነው በደንብ ስንመማር ነበረ። በዛ ቶፒክ ውስጥ እንግዲህ ባዮሎጂ ለዴቨሎፕመንት ያለውን ጠቀሜታ በደንብ ስናይ ነበረ። እንዲሁም ሰም ቴክኖሎጂካል ፕሮዳክትስ የሚባሉትንም ዘርዘር አድርገን በደንብ ስንወያይ ነበር ማለት ነው። በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት ሴል ባዮሎጂ የሚል ይሆናል ማለት ነው። በዚህ ቶፒክ ውስጥ እንግዲህ ወደ 3 የሚደርሱ ሜን ኮንተንቶች አሉን። የመጀመሪያው ሉኪንግ አት ዩኒሴሉላር ኦርጋኒዝምስ ይለናል። ሁለተኛው ሲንግል ሴልድ ኦርጋኒዝምስ፣ እንዲሁም በመጨረሻ ሌቭልስ ኦፍ ኦርጋናይዜሽን ኢን መልቲሴሉላር ኦርጋኒዝምስ የሚል ነገር አለ ማለት ነው። በእነዚህ ቶፒኮች ዙሪያ በደንብ እንወያያለን ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ከዛ በፊት እንግዲህ ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ጋብዛለሁ። ወደ ትምህርታችን ስናልፍ እንግዲህ የመጀመሪያው ምንድነው ኢንትሮዳክሽን ፓርት ነው ያለን። እንደ መግቢያ የሆነ ነገር እንላለን ማለት ነው። in unit 1 you have discussed the contribution of biology to development by its role in community health, agriculture, food production, use and conservation of environments በሚል ዙሪያ ዩኒት 1 ላይ ስናወራ ነበር። ያ ማለት ፉድ ፕሮዳክሽን ላይ የራሱን የሆነ ሮል ያለው፣ አግሪካልቸር ላይ የራሱ የሆነ ሮል እንዳለው፣ እንዲሁም ኮሚኒቲ ሄልዝ ወይም ሄልዝ ኬር ላይ እጅግ በጣም ከፍ ያለ ጠቀሜታ እንዳለው ስናይ ነበር ማለት ነው። የባዮሎጂን ጥቅም አጠቃላይ Thus, contribution of biology for societal development are the outcome of studying and understanding living things or lives. Okay, so every living things from the tiniest bacterium to the largest whole is made of one or more cells ይለናል። ያ ማለት tiniest bacterium ማለት ባክቴሪያ ሲበዛ ነው። ባክቴሪየም ደግሞ ሲንጉላር ሲሆን ነው። ስለዚህ ከትንሹ ባክቴሪያ ይዞ እስከ ትልቁ ሆልስ ድረስ የምናይ ይሆናል ማለት ነው። ኦኬ ሶ many of the chemical reactions that keeps organisms alive takes place in a cell. so a cell ውስጥ እንግዲህ በጣም ብዙ የሚባሉ ኬሚካል ሪአክሽኖች ይካሄዳሉ ማለት ነው። all organisms are made up of cells. A cell is the basic unit of structure and function of living thing. Okay, the basic functional unit of living thing እንለዋለን ሴል። the basic functional units of living thing is called cell ይባላል። okay, so the cell is the smallest units that carry on all life's process. አሁን ሴል እንግዲህ ለሊቪንግ ኦርጋኒዝም smallest unit ካል ለምሳሌ ወደ ኬሚስትሪ ስንመለስ ልክ አተም is the smallest particle እንዳልነው ወይም ትንሹ የአንድ ሰብስታንስ ትንሹ ክፍል አተም እንዳልነው ሁላ ሴል ደግሞ የአንድ ኦርጋኒዝም ትንሹ ክፍል ነው ማለት ነው። ወይም the building block of a substance is called atom እንዳልነው ሁላ the building block of an organism is cell ማለት እንችላለን። ወይም the smallest functional unit of living thing ማለት እንችላለን ማለት ነው። ኦኬ Unicellular organisms like bacteria, protozoa, algae, and yeasts are organisms that are made up of one cells. Okay? Unicellular የምንለው እንግዲህ ኦርጋኒዝሞች ነው ከአንድ ሴል ብቻ የተሰሩ ከሆኑ which are called unicellular organisms ይባላሉ። ከነዚያ መካከል ለምሳሌ ባክቴሪያ አለ፣ ፕሮቶዞአ አለ፣ አልጌ እና ይስት ከዩኒሴሉላር ኦርጋኒዝምስ ውስጥ ይመደባሉ ማለት ነው። so living organisms such as some algae, most fungi, plants and animals are made up of many cells and are called multicellular organism ይባላሉ። ኦኬ አሁን አብዛኞቹ አልጌዎች እንዲሁም አብዛኞቹ ፈንጊዎች እና ትንሽ አልጌ የሚሆኑት እንዲሁም ፕላንት እና አኒማል ከብዙ ሴሎች ነው የተሰሩት። ስለዚህ ከብዙ ሴል የተሰራ ኦርጋኒዝም ደግሞ ምን ይባላል? መልቲሴሉላር ኦርጋኒዝም ይባላል። ለምሳሌ እኛ ሰዎችን ወይም ሂውማን ቢንግ በሚሊዮን የሚቆጠር ሴሎች አሉን በሰውነታችን ውስጥ ማለት ነው። so in multicellular organisms all cell works together and make the organism alive. ኦኬ እነዚህ ሴሎች እንግዲህ አሁን ለምሳሌ በእኛ ሰውነት ውስጥ ያለው ሚሊዮን ታይምስ ሴሎች ማለት ነው ምን ያደርጋሉ ማለት ነው? በአንድ ላይ ስራቸውን ሰርተው እኛ በህይወት እንድንቆይ ያደርጉናል ማለት ነው። እንደውም ምን ይላል? ሚሊየን ብቻ ሴል አይደለም ያለን እኛ ሰዎች ማለት ነው። ምን ይላል እዚህ ላይ ዲዲ ነው የሚለው ላይ scientists estimate that
our bodies contain from 75 to 100 trillion okay እስከ 100 ትሪሊየን ያክል ሴሎች በሰውነታችን ውስጥ እንዳሉ ነው የሚናገሩት። እንግዲህ በሚሊየን ብቻ አይደለም የሚቆዩ። እንግዲህ ይሄ ቁጥር በጣም ትልቅ የሚባል 100 ትሪሊየን ድረስ ሴሎች በሰውነታችን ውስጥ አሉ ይለናል ማለት ነው። ሌላው ደግሞ unicellular organisms perform the same life process as multicellular organisms ምንም እንኳን የሴሎቻችን ቁጥር እኛ ላይ ቢበዙም ዩኒሴሉላር ላይ ያሉት ሴሎችም ልክ መልቲሴሉላር ላይ ያሉትን ያክል ስራቸውን በተሳካ ሁኔታ መስራት ይችላሉ ይለናል ማለት ነው። So some of the cells are the same types and collectively form tissue. That means tissue is a collection of cells. ብዙ ሴሎች በአንድ ላይ ሆነው ምን ይፈጥራሉ ማለት ነው? ቲሹ ይፈጥራሉ ማለት ነው። These cells of tissue do the same job. For example, muscle tissue in animals effectively affect movement and vascular tissue in higher plant transport materials. Okay? አሁን muscular tissue ምንለው መስል ብዙ ጊዜ ለምንድነው የሚያገለግለው ማለት ነው? ለሙቭመንት ወይም ለሞሽን ወይም ለእንቅስቃሴ ነው የሚያገለግለው። ስለዚህ ሴሎች በአንድ ላይ ሆነው ቲሹን ይፈጥሩና ያ ቲሹ ደግሞ ለእንቅስቃሴ እንጠቀምበታለን ማለት ነው አኒማልሶች ላይ። እንዲሁም ፕላንት ላይ ደግሞ ለምን ያገለግላል? ለትራንስፖርቴሽን ኦፍ ማቴሪያልስ ይጠቀሙበታል ማለት ነው። So in the following section you will learn more about different unicellular organisms which are very small to be seen with naked human eye. Thus you need to use a hand lens or microscope to study these organisms ይለናል። እንግዲህ እስካሁን ስናይ የነበረው እንደ ኢንትሮዳክሽን ፓርት ነው ለዚህ ዩኒት ማለት ነው። ሶ ወደፊት የምናየው እንግዲህ ስለ ዩኒሴሉላር ኦርጋኒዝም ነው። ዩኒሴሉላር ኦርጋኒዝም ደግሞ በአይናችን ስለማይታዩ ምን ያስፈልገናል? ሃንድ ሌንስ ወይም ማይክሮስኮፕ ያስፈልገናል ይለናል ማለት ነው። ሶ የመጀመሪያው ቶፒክ 2.1 ምን ይለናል? ሉኪንግ አት ዩኒሴሉላር ኦርጋኒዝምስ። ኦኬ ዩኒሴሉላር ኦርጋኒዝምስ So the term unicellular organisms indicate that the organism is made of single cell. ኦርጋኒዝሙ ከሲንግል ሴል ተተሰራ that organism is called unicellular እንለዋለን ማለት ነው። Thus single celled organisms carry out the function like feeding, locomotion, expelling wastes, reproduction and so on by a single cell. እንግዲህ በአንድ ሴል አስቡት ፊዲንግ ወይም አመጋገብ ስርዓቱ፣ ሎኮሞሽን እንቅስቃሴው፣ ኤክስፔሊንግ ዌስት ወይም ዌስት የማስወገድ ስርዓት እንዲሁም ሪፕሮዳክሽን መራባት ይሁላ የሚካሄደው በአንድ ሴል ውስጥ ነው እንግዲህ ኦኬ። Thus unicellular organisms include አሜባን ይጨምራል፣ ኦግሊና፣ ፓራሚሺየም፣ ባክቴሪያ፣ yeasts. Okay? So most of these organisms are commonly found in the water body like lake, pond and river water. እኔ ብዙ ጊዜ እንግዲህ unicellular organisms ምንላቸው most of the time የሚገኙት water body ላይ ነው። In most cases, they are minute-sized or microscopic and require microscope to observe them. አብዛኞቹ እንግዲህ ከአይናችን እይታ ውጭ በመሆናቸው ምክንያት ምን ያስፈልገናል? ማይክሮስኮፕ ያስፈልገናል ማለት ነው እነሱን ለማየት። ኦኬ So because of their movement, unicellular organisms like Amoeba and Paramecium are generally known as animal-like single-celled organisms ይባላሉ. Because they are prokaryotic. Unicellular algae like Chlorella are also known as single-celled plant ይባላል። ኦኬ ክሎሬላ የተባለው ደግሞ single-celled plant። እነዚህኞች ደግሞ ምንድነው የሚባሉት ላይ ፕሮካሪዮቲክ እንላቸዋለን ማለት ነው። ሶ አሜባን ከአኒማል ላይክ single-celled organism ውስጥ ስንመድበው ክሎሬላን ደግሞ ከምን መድበዋለን? ፕላንት ላይክ ሲንግል ሴልድ ኦርጋኒዝምስ ብለን ከዛ ውስጥ እንመድበዋለን ማለት ነው። እንግዲህ ሁለቱም ከምን ነው የሚመደቡት? ከፕሮካሪዮቲክ ፎቶሲንቴቲክ ማለት ነው። እዚህ ላይ ፎቶሲንቴቲክ ማለት እንግዲህ የራሳቸውን የሆነ ምግብ መስራት የሚችሉ ኦርጋኒዝሞች ማለት ነው። ሶ አልጌ ደግሞ የራሱን ምግብ መስራት የሚችል ኦርጋኒዝም ነው ይለናል። ሶ here unicellular organisms like Eugulena which moves and feeds like animals and also prepare its own food like plants can neither be a plant nor animal. Okay አሁን እቺ ኦግሊና የምትባለው ማይክሮ ኦርጋኒዝም ወይም ዩኒሴሉላር ኦርጋኒዝም ከፕላንትም ወገን አይደለችም ከአኒማልም ወገን አይደለችም። ግን የራሷን የሆነ ምግብ ምን ትላለች? ማዘጋጀት ትችላለች ማለት ነው። ባይዘዊ ምግባቸውን ማዘጋጀት የሚችሉ ፕላንቶች ብቻ ናቸው። አኒማልሶች ማዘጋጀት አይችሉም።
Okay, so all these microorganisms are known as ምን ይባላሉ? ፕሮቶሲስት ይባላሉ። ፕሮቲሲስት ይባላሉ ማለት ነው እነዚህ። so the diversity of single celled organism and surprising. These differences are apparent for both the structure and function of the organism. Single celled organisms range greatly in their size from less than 1 micron, that means 1 millionth meter. Okay, 1 millionth ማለት 1 over 1 ሚሊዮንኛ ሜትር ያክል ማይክሮን ማለት እስከዛ ሳይዝ ድረስ የሚያንሱ አሉ in diameter ማለት ነው። For the smallest bacteria to more than 100 microns for some protozoas. Okay, ስለዚህ 1 over 1 ሚሊዮን ሜትር እንግዲህ ማለት እጅግ በጣም ትንሽዬ ነው። ከዛ ይዞ እስከ 100 ማይክሮን ድረስ የሚደርስ ሳይዝ አላቸው ነው የሚለን ማለት ነው። so እዚህ ላይ ከተርምስ ሳለን unicellular organisms are an organisms which is made up of only one cell. ከአንድ ሴል ብቻ የተሰራ ኦርጋኒዝም ከሆነ unicellular organism እንለዋለን። multicellular organism ነው ደግሞ በጣም ብዙ ሴሎች ቱጌዘር ሆነው ወይም በአንድ ላይ ሆነው የፈጠሩት ኦርጋኒዝም which is called multicellular organism ይባላል ማለት ነው። ቲሹ ደግሞ ማለት a collection of cells ነው። or ምን ይለናል? a group of similar or different cells that perform the same function. ለምሳሌ blood tissue consists of red blood cell, white blood cell and platelets ይለናል። ሶስቱ በአንድ ላይ ሆነው blood tissue ይፈጥሩልናል ይለናል። anyhow ቲሹ ማለት የብዙ ሴሎች ስብስብ ማለት ነው። so እዚህ ላይም ሌሎች ኬተርሞች አሉን። ማውንቲንግ፣ ዌት ማውንቲንግ፣ ፕሪፔርድ ስላይድ፣ በርዲንግ ኤንድ አልጌ የሚሉ ነገሮች አሉ። እነዚህ ኬተርሞች ይህንን ቶፒክ ካየን በኋላ እስር ሌላ ቶፒክ አለን። እሱን ካየን በኋላ የምንፈታቸው ነው የሚሆነው ማለት ነው። እንግዲህ እዚህ ላይ አሜባ አለን፣ ኦግሊና፣ ክሎሬላ የሚመደበው ካልጌ ውስጥ ነው። ፓራሚሺየም አለን፣ እንዲሁም ባክቴሪያ፣ ኦኬ፣ ይስት አለን ማለት ነው። አሁን ለምሳሌ አሜባን ስናይ ሲዶፖዳ የሚባል ፓርት አለው። ሲዶፖዳ ማለት ልክ እንደ አፍ አይነት ነው ሆኖ የሚያገለግለው ለመመገብ የሚጠቀምበት ነው። ኦኬ፣ እዚህ ላይ ለምሳሌ ምግብ በሲዶፖዳ ሲገባ የሚያሳየን ነገር ነው። እዚህ ላይ ኒኩለስ አለው፣ ሴል ሜምብሬን አለው። ኦኬ፣ አሁንም እዚህ ሲዶፖዳስ አለው በዚህ በኩልም። ኦኬ፣ እንዲሁም ክሎሮፕላስት አለው። ክሎሮፕላስት እና ኒኩለስ፣ ሴል ሜምብሬን የሚባሉ የሴል ክፍሎች ናቸው በአጠቃላይ። ኦኬ፣ ኦግሊናን ስናይ ደግሞ ፍላጀላ የሚባል አለ፣ ለሎኮሞሽን ነው የሚያገለግለው ለእንቅስቃሴ ማለት ነው። እንዲሁም ስቲግማ የሚባል ፓርት አለው፣ ሪዘርቬር አለ፣ ኒኩለስ አለ። ኦኬ፣ ክሎሮፕላስት የሚባል ኒኩለስ የሚባሉ ፓርቶች አሉት ማለት ነው። ወደ ፓራሚሺየም ስንመጣ ደግሞ ለመንቀሳቀስ የምትጠቀምበት ሲሊያ ነው የሚባለው። ሲሊያ አሁን ለአሜባ ሲዶፖዳ አካል፣ ለፓራሚሺየም ደግሞ ሲሊያ እንላለን። እና ሌሎች ፓርቶችም አሉ ዲቴል የምናይ ነው የሚሆነው ማለት ነው። ሶ ሲንግል ሴልድ ኦርጋኒዝምስ ይለናል ቶፒካችን። ስለዚህ in the previous section you have observed different types of organisms which are made up of only one cells. Those organisms are commonly known as single celled organisms or unicellular organisms ብለናቸዋል። Some microscopic organisms such as bacteria, amoeba, Euglena, Paramecium, yeast, or unicellars and some algae are unicellular organisms ይባላሉ። Plant animals and most fungi are multicellular. That means ከአንድ በላይ ሴል አላቸው ማለት ነው። That is, they are composed of many cells working together. But whether it make up an entire bacterium or it is just one of trillion human being, the cell is an amazing things of plan effectively. አሁን እዚህ ላይ ምን መሰላችሁ? ዩኒሴሉላር የተባሉ ኦርጋኒዝሞች አንድ ሴል ቢኖራቸው ትሪሊየን ሴልስ ካለን ከሰዎች ጋር እኩል ስራቸውን እየሰሩ ነው ማለት ነው። ያ ነው አሜዚንግ ሊያስብል የሚያስደንቅ ነገሩ። ኦኬ፣ so a closer study of single-celled organisms show how they are organized to perform various life activities. Generally, a cell consists of different parts commonly known as subcellular structure ይባላል። የሴል ክፍል እንግዲህ subcellular structure እንለዋለን ማለት ነው።
ሰው እንግዲህ እዚህ ላይ ፕሮቶዞዋ ምን እንደሆነ ይነግረናል። እዚህ ላይ ፕሮቶዞዋ which is made up of two Greek words proto which means first and zoa means animals ፕሮቶዞዋ ፕሮቶዞዋን ማለት የመጀመሪያው አኒማል እንደማለት። ኦኬ ሰው ከሲንግል ሴል ኦርጋኒዝሞች መካከል የመጀመሪያ የመጣል እንግዲህ እዚህ ጋር አሜባ ነው። ስለ አሜባ በደንብ እንወያያለን። what does a cell of amoeba look like? የአሜባ ሴል ምንድን ነው የሚመስለው? እስኪ እንየው። Amoeba is a unicellular organism which is found in nearly all fresh water habitats. ተዝቀደም እንደነገርኳችሁ እንግዲህ most microorganisms ወይም unicellular organism የሚባሉት የሚገኙ ውሃማ አካላት ወይም ዋተር በዲ ላይ ነው የሚገኙት። ስለዚህ አሜባ የሚገኘው ከውሃ ከፍሬሽ ዋተር ላይ ነው የሚገኘው ማለት ነው። so it does not have a definite shape. its shape depends on the condition. ሼፑ ተለዋዋጭ ነው፣ በቃ ተቀያያሪ። ይሄ ነው የሚባል ሼፕ የለውም አሜባ። this animal like a unicellular organism is commonly known as protozoan እንለዋለን። amoeba can be identified with its a unique mode of locomotion. it moves by a means of extension of plasma membrane also known as pseudopodia ይባላል። okay ለመንቀሳቀሻ የሚጠቀምበት ፕላዝማ ሜምብሬኑን ኤክስተንድ በማድረግ ነው። ምን ይባላል? ብዙ ጊዜ pseudopodia እንለዋለን። okay so the amoeba consists of cellular parts like cell membrane, cytoplasm, nucleus, food vacuole and contractile vacuole የሚባሉ ነገሮች አሉ። contractile vacuole የሚባሉ so እነዚህ አሜባ ሴል ላይ ይገኛሉ ማለት ነው። where do amoeba live? የት ነው አሜባስ ሊኖር የሚችለው? A habitat is a place where an organism lives. Amoebas, sometimes spelled amoebas or amoeba, are either free living or parasite organism. አሁን አሜባ እንግዲህ በሁለት ልንከፍለው እንችላለን። ማለት እንዴት እንደሚኖር ሀቢታት ማለት ኦርጋኒዝሞች የሚኖሩበት ቦታ ነው ካል አሜባ በሁለት መልኩ ሊኖር ይችላል። አንደኛ ፍሪ ሊቪንግ ከማንም ጋር ጥገኛ ሳይሆን የሚኖርበት ወይ አለ። ሁለተኛ ደግሞ ፓራሳይቲክ ወይም ጥገኛ ሆኖ የሚኖርበት መንገድ አለ ማለት ነው። the free living amoeba lives in fresh water like pond, river, lake ላይ ሊኖር ይችላል። okay so meds including ditches, salty water and soil እዚህ ውስጥም ሊኖር ይችላል። certain amoeba are parasites that are living inside other organisms. ለምሳሌ አሜባ ከኦርጋኒዝሞች ከሌሎች ከትላልቅ ኦርጋኒዝሞች ውስጥ አብሮ ሊኖር ይችላል። አሁን እኛ ለምሳሌ አሜባ ያዘን እንላለን፣ ልክ እንደ በሽታ ማለት ነው። ያ ማለት አሜባኛ ውስጥ ገባ ማለት አሜባ ልክ እንደ ፓራሳይት ሆኖ በእኛ ሰውነት ውስጥ መኖር ቻለ ማለት ነው። ኦኬ ሶ በሁለት መንገድ እንደሚኖር መገንዘብ መቻል አለብን። ፍሪ ሊቪንግ እና ፓራሳይቲክ ሆኖ እንደሚኖር መረዳት መቻል አለብን ማለት ነው። how do amoeba move? እንዴት ነው ሊንቀሳቀስ የሚችለው ወይም ሎኮሞሽኑስ ምን ይመስላል? amoeba moves by pushing its cytoplasm out to the direction of movement and by extending the cell membrane outward. ሴል ሜምብሬኑን ወደ ውጭ ምን በማድረግ ኤክስተንድ በማድረግ ነው ሙቭ የሚያደርገው። this outward projection okay finger like projection ነው የሚሰጠው of the cytoplasm is called pseudopodia ይባላል። ምን ማለት ነው? ፎልስ ፊት ማለት ነው። እግር የመሰለ ነገር ነው፣ ግን ለመጓዣ ነው የሚጠቀመው pseudopodia. so by flowing motion of the cytoplasm within the cell okay and the pseudopodia the whole cell moves forward on the surface. okay pseudopodia ወይም ፎልስ ፊትን በመጠቀም መንቀሳቀስ ይችላል ይለናል። እንግዲህ ሌላው ደግሞ how do amoeba feed? amoeba commonly feed on bacteria, microscopic algae and other protozoas which are engulfed by pseudopodia. okay ስለዚህ የሚመገበው በምንድነው? የሚመገባቸው ሌሎች ባክቴሪያዎችን ወይም በጣም ማይክሮስኮፒክ የሆኑ አልጌዎችን እና ሌሎች ፕሮቶዞዎችን ይመገባል። የሚመገበው ልክ እንደ ሲዶፖዲያን በመጠቀም ነው። የሚከፈት ነገር አለው ቅድም ስዕሉ ላይ እንዳየነው፣ በዛ አማካኝነት ወደ ውስጥ ሰዋለው ወይም መዋጥ ይችላል ማለት ነው።
ሶ በዛ አማካኝነት አመጋገቡ እንደዚህ አድርገን መግለጽ እንችላለን ማለት ነው። ሌላው ደግሞ how do amoebas feed የተደገመ ነገር ነው እዚህ ላይ ግን እንየው። okay, amoeba uses its pseudopodia to engulf food particles and take it into a food vacuole. አሁን pseudopodia ለምን ተጠቀመው? ለመጓዣነት ተጠቀመው። ፎልስ ፊት ነው ብለናል። ለመጓዣም ምግብን ለመዋጥም ይጠቀምበታል። the process of engulfing solid foods is called ምን እንለዋለን? phagocytosis እንለዋለን። okay, the process of engulfing solid food, phagocytosis. When an amoeba approaches a food particle, it extends its pseudopodia forward on either sides of the food particle and then by flowing around the food particle, the pseudopodia engulf it within the food vacuole. ኦኬ ስለዚህ አሁን አመጋገቡን ስናይ እንግዲህ ሲዶፖዲያን ነው የሚጠቀመው። ሲዶፖዲያ አሁን በሁለት መልኩ ተጠቀመበት። አንደኛ ለመጓዣነት ተጠቀመበት፣ ሁለተኛ ደግሞ ፉድን ኢንገልፍ ለማድረግ ወይም ወደ ውስጥ ለማስገባት ይጠቀምበታል ማለት ነው። So the food vacuole contains food particles receives digestion enzyme from the cell cytoplasm. ኦኬ ያንን ካስገባ በኋላ ዳይጀስቲቭ ኤንዛይም ደግሞ ውስጥ አለ ማለት ነው። then the food digested is broken down into small nutrient molecules that can pass out of the vacuole into the cytoplasm of the organism. okay, unused parts are removed out through the cell membrane. okay አሁን እንግዲህ አመጋገቡን ስናዩ ተመልከቱት። እዚህ ላይ ፉድ ፓርቲክል አለ፣ ሲዶፖድ አለ። እዚህ ጋር ሲዶፖድ ማለት ላይ ማውዝ ላይክ ስትራክቸር ነው፣ ኢንገልፍ ለማድረግ ነው የሚጠቀምበት ማለት ነው። ኦኬ አሁን ኤክስቴንድድ ሲዶፖዲየም፣ ኤክስቴንድ ማለት አሁን መጀመሪያ ትንሽዬ ነበረች፣ ነገር ግን ምግቡ ወደዚህ በተጠጋ ቁጥር እየሰፋ ይመጣል። ከሰፋ በኋላ ምን ያደርገዋል? ውስጥ ያስገባውና ይዘጋል ማለት ነው። እዚህ ላይ ፉድ ቫኪዩል ይባላል። እዚህ ውስጥ ፉድ ቫኪዩል ውስጥ እዚህ ውስጥ ይሆን የምታዩት እዚች አካባቢ ነው አምጥቶ እዚህ ያስገባው። ካስገባ በኋላ ፉድ ቫኪዩልን ሲያገኘው ፉድ ቫኪዩል ምን አለው? ዳይጀስቲቭ ኤንዛይም አለው። የዳይጀስቲቭ ኤንዛይም ምንድነው? ምግቡን ለማድቀቅ ነው የሚጠቀምበት ማለት ነው። ኦኬ እና ደግሞ እዚህ ላይ እንገልፍ የሚል ነገር ተጠቅመናል። እንገልፍ ማለት ነው ሶሊድ ፉድን በሴል አማካኝነት ወደ ውስጥ መግባት። ኦኬ ቴኪንግ ሶሊድ ፉድ ባይ ዘ ሴል ኢስ ኮልድ እንገልፍ እንለዋለን ማለት ነው። ስለዚህ አሜባ ላይ እንደዛ አድርገን አመጋገቡን መረዳት መቻል አለብን ማለት ነው። ሌላው ደግሞ how do amoeba reproduce? ሊራባ የሚችለውስ በምን አይነት መልኩ ነው? amoeba reproduce and produce new amoeba or daughter amoeba እንበለው asexually ነው እንግዲህ asexually። አሁን ሁለት አይነት ሪፕሮዳክሽን አለን ባይዘው ሴክሹዋል እና አሴክሹዋል የሚባል ፕሮዳክሽን። ስለዚህ አሜባ የሚጠቀመው አሴክሹዋል የሆነ ሪፕሮዳክሽን ዲፔንዲንግ ኦን ዘ ኮንዲሽን ኦፍ ሊቪንግ as a good or favorable or bad unfavorable, an amoeba passes through two major stages. During its life period, the passing of an amoeba through a good or bad living condition forms its life cycle. The life cycles of the amoeba includes two phases. Okay, አሁን ሁለት ፌዞች አሉት ወይም ሁለት ስቴጆች አሉት አሜባ በሚራባበት ጊዜ ጉድ ስቴጅ እና ባድ ስቴጅ ልንለው እንችላለን። ኦኬ ወይም ባድ ሊቪንግ እና ጉድ ሊቪንግ ኮንዲሽን የሚባል ነገር አለ። ኤኒሃው እነዚህ ሁለቱ ፌዞች ምን ናቸው? አክቲቭ እና ፓሲቭ የምንለው። አክቲቭ አሁን ለምሳሌ ሙቪንግ ኤንድ ፊዲንግን ማካሄድ በሚችልበት ሰዓት አክቲቭ ስቴጅ እንለዋለን። ሌላው ደግሞ ሳይስት የሚባለው ሳይስት ማለት ኢንአክቲቭ ወይም ፓሲቭ ወይም ፕሮቴክትድ ፌዝ ይባላል። ኦኬ ስለዚህ ሁለቱ ፌዞች ምንድናቸው? አክቲቭ እና ሳይስት የሚባለው ነው ማለት ነው። ሶ እዚህ ላይ ላይፍ ሳይክል ኦፍ አሜባን ስናይ አክቲቭ ማለት ፊዲንግ ኤንድ ሙቪንግ ፌዝ ማለት መንቀሳቀስ የሚችልበት መመገብ የሚችልበት ስቴጅ which is called active stage ይባላል። ኢንአክቲቭ ወይም ፓሲቭ የምንለው ወይም ደግሞ ሳይስት ወይም ፕሮቴክትድ ፌዝ የምንለው ደግሞ እነዚህ ነገሮች ማከናወን በማይችልበት ሰዓት ማለት ነው። ያ ማለት ፊድ ማድረግ በማይችልበት ሰዓት፣ ሙቭ በማይረግበት ሰዓት which is called inactive ፌዝ ይባላል ማለት ነው። ሶ እዚህ ላይ እንግዲህ እንዴት እንደሚራባ ነው የሚያሳየን። ኤ ምን ይለናል? ባይናሪ ፊውዥን የሚባል ነገር አለ። አሜባ
stops moving and rounded off ይለናል መጀመሪያ ኤ ላይ። ቢ ላይ the nucleus begins to divide ኒውክለሱ እንደምታዩት ቢ ላይ ኒውክለሱ ለሁለት ሊከፈል እያለ ነው። ዜን ሲ ላይ the nucleus has divided and the cytoplasm starts to distract አሁን ይኸው ኒውክለሱ ተከፍሎ in addition to that ሳይቶፕላዝሙም ለመከፈል እንትን እያለ ነው ማለት ነው። ኦኬ so D ላይ ደግሞ D and E ላይ ደግሞ the construction and continue to divide the cytoplasm አሁንም ሳይቶፕላዝም እዚህ ላይ ሊከፈል ነው D ላይ እንደምታዩት D እና E ላይ ማለት ነው። F ላይ ምን ሆነ the daughter amoeba separate this is a form of asexual reproduction called binary fission ይባላል። በአጭሩ asexual reproduction ማለት binary fusion ማለት ነው። binary fusion ይባላል። ያ ማለት ሴክሹዋል ካልሆነ አሴክሹዋል ወይም ባይናሪ ፊውዥን እንደዚህ በመከፋፈል አሁን መጀመሪያ ምን ዲቪዥን የተካሄደ ኒውክለሱን ዲቪዥን ኒውክለሱ ዲቫይድ ሆነ ለሁለት ኒውክለሱ ለሁለት ከተከፈለ በኋላ ሳይቶፕላዝሙም ለሁለት ተከፈለ ከዛ ምን ሆነ ሁለት አሜባዎች ተፈጠሩ ማለት ነው። ይሄ ደግሞ ለብቻው ኤፍ ላይ የምታዩት ይሄም ለብቻው ይከፈላል ይሄም ለብቻው ይከፈላል። አሁንም የተከፈለው እየተከፈለ ነው የሚሄደው ሶ በእንደዚህ አይነት ወይ ይራባሉ ማለት ነው አሜባዎች ሶ ምን ይባላል ባይናሪ ፊውዥን ወይም አሴክሹዋል ሪፕሮዳክሽን እንለዋለን ማለት ነው። ዱሪንግ ፋቮሬብል ኮንዲሽን ይለናል አን አሜባ ኤግዚስትስ ኤንድ ሊቭ ኢን አክቲቭ ስቴት በፋቮሬብል ወይም ጉድ ኮንዲሽን በምንልበት ሰዓት while in its active phase an amoeba reproduces by types of asexual reproduction which is known as binary fusion እንለዋለን። ያ ማለት ላይ ፊገሩ ላይ ስናየው የነበረው ነው። አሴክሹዋል ማለት ባጭሩ ባይናሪ ፊውዥን በመከፋፈል ሴክሹዋል ምንለው ደግሞ ከሆነ ሁለት ተቃራኒ ጾታዎች ይኖራሉ። ሁለቱ ተቃራኒ ጾታዎች ግንኙነት ሲያደርጉ የሚፈጠር ነገሮች ስኮልድ ሴክሹዋል እንለዋለን። አሴክሹዋል ግን ራሱ ሴሎችን በመከፋፈል ኦኬ ያ ደግሞ ምን ይባላል ባይናሪ ፊውዥን ይባላል ማለት ነው። ይህ የሚሆንበት በምን ሰዓት ነው እንግዲህ አክቲቭ ፌዝ ላይ ነው። አክቲቭ ፌዝ ላይ ነው ይሄ ሊሆን የሚችለው so binary fusion means a process in which a cell divides into two equal parts and form two daughter cells. The formed structure of the cyst is resistance to desiccation ይለናል low temperature and process of binary fusion continue as long as a condition is suitable or favorable ስለዚህ ፋቮሬብል በሚሆንበት ጊዜ ነው ማለት ነው ሪፕሮዳክሽን ሊካሄድ የሚችለው ማለት ነው። ሶ እዚህ ላይ እንግዲህ ምን ይለናል የሆነ ፊገሮች አሉ እንደምታዋቸው ሳይስት ይላል። ሳይስት ማለት ምን ማለት ነው? ኢንአክቲቭ ነው እየተንቀሳቀሰ አይደለም ምንም አይነት እንቅስቃሴ ሳያደርግ ነው። ኤኒሃው እዚህ ላይ እያንዳንዱ ነገር አለው። ኤ ማለት አክቲቭ አሜባ ነው። አክቲቭ አሜባ እንደምታዩት ቅርጹ ይሄን ይመስላል። ያ ማለት ምን ማለት ነው? ሙቭ እያደረገ ነው ማለት ነው። አክቲቭ ሆነ ማለት። ሳይስት ደግሞ ቢ ላይ ሳይስት ማለት ምንም አይነት እንቅስቃሴ የለም ኢንአክቲቭ ኮንዲሽን ላይ ነው ማለት ነው። ኦኬ እዚህ ላይ ሲ ላይ ደግሞ ምን አለን? ኒኩላር ዲቪዥን ኢን ዘ ሳይስት ኒኩላር ዲቪዥን አለ ውስጥ ላይ okay so the occurring of each nucleus with a spore membrane and the formation of spore then E ላይ ደግሞ ምን ይለናል breaking of the cyst and the release of active amoeba ይለናል። ስለዚህ በእንደዛ አይነት መልኩ ይራባሉ ማለት ነው። ኦኬ ሶ በአጠቃላይ ምንድነው ከዚህ የምንረዳው አሜባ እንዴት ሪፕሮዲዩስ ይደረጋል ስንል ሁለት አይነት ስቴጆች አሉን። አክቲቭ ከሆነ እየተንቀሳቀሰ ነው፣ ሎኮሞሽን አለው አክቲቭ ፌዝ ላይ ማለት ነው፣ ፊድ ያደርጋል፣ ይመገባል። ሳይስት ላይ ግን ምንም አይነት እንቅስቃሴ የለም። ምንም አይነት እንቅስቃሴ የማይኖርበት ስቴጅ ደግሞ ሳይስት ይባላል። በዛ ጊዜ ምንድነው የሚሆነው? ኒኩላር ዲቪዥን ይካሄዳል። ኒኩለሱ ዲቫይድ ያደርጋል። ከዛ ዲቫይድ ካደረገ በኋላ ሳይቶፕላዝሙም ለሁለት ይከፈላል። ከዛ በኋላ ኒው ዳዮተር ሴል ወደ ሁለት ኒው ዳዮተር ሴል ይከፈላል ማለት ነው። ያ ፕሮሰስ ይቀጥላል ማለት ነው። ከዛ አሜባ በዛ አይነት መልኩ ይራባል ማለት ነው። ሌላው ደግሞ ኢዝ አሜባ ኢምፖርታንት አሜባ ሊጠቅመን ይችላል ለኛ። There are several species of amoeba, both free living and parasite. The freshwater species of amoeba is useful environmental animal ይባላሉ። እንግዲህ አሜባ ይጠቅም ማለት አንችልም። ፍሪሽ ዋተር ላይ የሚገኙ አሜባዎች ለኤንቫይሮንመንቱ ይጠቅማሉ ይለናል። However, Entamoeba histolytica is a parasitic species of amoeba that negatively impact the human body.
አሁን እኛን ሊያጠቁን የሚችሉ ወይም አሜባ ይዞናል፣ አሜባ በሽታ አለብን የምንለው ምን አይነት አሜባ ሲይዘን ነው? አሜባ ሂስቶሪካ የሚባል አሜባ ሲይዘን ነው። ሪዛልቲንግ ኢን ዘ ኢንፌክሽየስ ዲዚዝ known as አሜባያሲስ ይባላል በሽታው። So it is most common in developing country that have poor sanitary condition። ስለዚህ ብዙ ጊዜ እንግዲህ ሀገሮች ላይ የሚፈጠር ችግር ነው በአሜባ መጠቃት። So አሜባ ሂስቶሪካ የሚባለው በሽታ ከአሜባ የሚመጣ በሽታ ነው። ስለዚህ በሽታም ያመጣሉ እንዲሁም ፍሬሽ ዋተር ላይ ያሉት ደግሞ ጠቀሜታ እንዳለው ያስረዳናል ማለት ነው። ሌላኛው ደግሞ ፓራሚሺየም ነው። ሁለተኛው አሁን ከአሜባ ቀጥሎ የምናየው ፓራሚሺየም ነው። What does a cell membrane look like? የአሜባ የባክቴሪያ የፓራሚሺየም ሴል ምን ይመስላል? Paramecium is a unicellular organism which is with a shape of print of shoe የሚመስል አሁን ልክ የእግር ሶል የሚባል አለ አይደል? የጫማ ሶል ቅርጽ ያላት ናት ፓራሚሺየም እንላለን። This colorless and slippery like protozoa consists of cellular parts such as cell membrane አለው፣ cytoplasm, okay, micro and macronuclei አለው፣ food vacuole አለው፣ contractile vacuole አለው፣ anal pore, gullet and oral groove and cilia የሚባል ነገር አለው ማለት ነው። እነዚህ ሁላ እንግዲህ በፕሮቶዞአ በፓራሚሺየም ሴል ውስጥ ያሉ ሰፓርቶች ናቸው ማለት ነው። እንግዲህ እንደምትዋት የሆነ የእግር ሶል ነው የምትመስለው። ከለርለስ ነች፣ ምንም ከለር የላትም። ቅርጿ ይችን ትመስላለች። እንደምትዋት ዙሪያዋ የሆነ ጸጉር የመሰለ ነገር አለ፣ ሲሊያ ይባላል። ለመጓጓዣ እንጠቀምበታለች። እዚህ ላይ ጉሌት የሚባል ፓርት አላት፣ ፉድ ቫኪዩልስ አለ፣ ማይክሮኒኩለስ የሚባል ማክሮ የሚባሉ ብዙ ፓርቶች አሏት ማለት ነው። እንግዲህ ፓራሚሺየም so where does paramecium live? ፓራሚሺየም የት ነው ሊኖረው የሚችለው? Paramecium is living in fresh water habitat including ditches, rivers, lake as a free living organism. ኦኬ ፓራሚሺየም እንግዲህ ብዙ ጊዜ በፍሬሽ ዋተሮች ላይ የምትገኘው ፍሪ ሊቪንግ ሆና ማለት ነው። ኦኬ so the other is how does paramecium move? እንቅስቃሴዋን ስንመለከት ደግሞ paramecium uses its cilia for movement. The whole surface of paramecium is covered with a cilia. እንደምታው ሲሊያ እንግዲህ በጣም ዙሪያውን የከበባት የምትጠቀምበት ለመንቀሳቀሻ ነው ማለት ነው። cilia that beat and create water current and then move it forward. okay forward food source ይለናል። ሰው ፉድ ሶርስ ወዳለበት ወይም ምግብ ለመመገብ ሊሆን ይችላል እንቅስቃሴ የምታደርገው። anyhow ዋተር ከረንት በሚፈጠርበት ጊዜ ነው የምታደርገው። The oral groove of the paramecium also contains cilia that create current and withdraw a food into an oral cavity. okay ሲሊያው አሁንም ምን ያደርግልናል ማለት ነው? ምግብ ወደ ውስጥ እንዲገባ ያደርጋል ይለናል ማለት ነው። ሌላው ደግሞ how does paramecium feed? አመጋገቧን ደግሞ ስንመለከት አመጋገቡን ስናይ paramecium is able to feed on bacteria and algae which are brought into the oral groove and carried into the cytoplasm by beating action of the cilia. The food from the oral groove is moved down a gullet and entered the food vacuole for digestion. Following digestion, the soluble nutrients are absorbed by the cytoplasm and undigested food is eliminated as the oral anal pore. በአናል ፖር ምን ይላል ይወጣል ማለት ነው። ኦኬ ሶ እዚህ ጋር እንግዲህ ፓርቶች አሉ በኬይ ተርም ማለት ነው። ማክሮ ኒኩለስ፣ ማይክሮ ኒኩለስ፣ ኦራል ግሩቭ፣ አናል ፖር፣ ጉሌት፣ ሲሊያ ኤንድ ፔሊክል የሚባሉ ነገሮች አሉ። አሁን ማክሮ ኒውትረንት ኒኩለስ ማለት ትልቁ ኒኩለስ ነው። the large nucleus which is related to metabolism and development of paramecium. ከፓራሚሺየም እድገት ጋራ ከሜታቦሊዝም ጋር ሪሌት የሚያደርገው የኒኩለስ ክፍል which is called ማክሮ ኒኩለስ ይባላል። ማይክሮን ደግሞ ስናይ ስሞል ኒኩለስ ነው።
the smaller nucleus, which is responsible for reproduction of Paramecium. ስለ Paramecium መራባት ጋራ የተገናኘ ወይም ኃላፊነት የሚወስድ which is called micronucleus እንለዋለን። oral groove የምንለው ደግሞ mouse pore through which Paramecium feed የምትመገብበት ነው እንግዲህ oral groove የሚባለው ደግሞ። ሌላው anal pore የሚባለው ደግሞ an opening through which Paramecium remove waste material። አሁን ምግብ ከተመገበች በኋላ ምንድነው ብለናል? ሶሊብል የሆነው ወደ ሳይቶፕላዝሙ ይገባል። ኢንሶሊብል የሆነው ደግሞ በምን አማካኝነት? በአናል ፖሩ አማካኝነት ሪሙቭ ይደረጋል ማለት ነው። ኦኬ ሌላው ደግሞ ጉሌት የምንለው ደግሞ the passage through which food passes from the mouth or oral groove into the cytoplasm። ኦኬ አሁን ከኦራል ግሩቭ ወይም ከማውዙ ወደ ሳይቶፕላዝም የሚያልፍበት ፓሴጅ is called ጉሌት እንለዋለን። ሲሊያ ደግሞ የምንለው ተዝቀደም እንደተናገርኩት ለምንድነው የሚያገለግለው? ሄር ላይክ ስትራክቸር ነው፣ ለሞሽን ነው የሚጠቀሙበት። ፒስልስ የሚባለው ደግሞ እዚህ ላይ 18 protective membrane that covers the whole surface of the cell membrane of the Paramecium። ኦኬ ሴል ሜምብሬኑን ከቨር ለማድረግ የሚጠቀምበት which is called pellicle እንለዋለን እዚህ ላይ። ሶ እነዚህ ፓርቶቹ ናቸው ማለት ነው። ሌላው ቶፒካችን ደግሞ how does Paramecium reproduce? አሁን ሪፕሮዳክሽኑን ደግሞ ስናይ ልክ ቅድም ላይ አሜባ አሴክሹዋል ነው የሚራባው ወይም ባይናሪ ፊውዥን ይባላል። እርስ በርሱ ለሁለት ለሶስት በመከፋፈል ለሁለት ይከፈላል። ከዛ የተከፈለው ደግሞ አሁንም ይከፈላል። በእንደዚህ አይነት ወይም ባይናሪ ፊውዥን በሚባል ሲስተም ነው የሚከፋፈል ብለን ነበር። አሁን ደግሞ ፓራሚሺየምን እናያለን። Paramecium is capable of reproducing both asexual and sexual. ኦኬ ሁለቱንም የማድረግ capability ወይም አቅም አለ። During asexual reproduction, Paramecium first divided into micronuclei. Then it divided its cytoplasm and divided into two Paramecium through binary fusion. አሁን ልክ አሜባ ላይ እንዳየነው በባይናሪ ፊውዥን መጀመሪያ ማይክሮኒኩሊ ያልነው ቅድም ማይክሮኒኩለስ ለሪፕሮዳክሽን ሪስፖንሲብል የሆነ ክፍል ነው ብለናል። ሶ ለሁለት ይከፈላል። ከዛ ምኑ ኒኩል ከተከፈለ በኋላ ሳይቶፕላዝሙ ለሁለት ይከፈላል። ዜን ፋይናሊ ሁለት ፓራሚሺየም ይገኛል ማለት ነው። ሶ ይሄ ምን እንለዋለን? ባይናሪ ፊውዥን ወይም አሴክሹዋሉ ነው ማለት ነው። ሴክሹዋሊ ደግሞ ስናየው ሴክሹዋል ሪፕሮዳክሽን ኢን ፓራሚሺየም ኢንቮልቭስ ኮንጁጌሽን የሚባል ነገር ይዟል። during conjugation each of the two paramecium divided their micronucleus and then ምን ይፈጥራሉ? 4 micronuclei ይፈጥራሉ። አሁን ሁለት micronuclei ይፈጥሩና አራት ይገኛል ማለት ነው። in each paramecium 3 of the micronuclei disappear and only one survive። ኦኬ አሁን አራት ከተገኘ በኋላ ከአራቱ ሶስቱ ይጠፋል። ሶስቱ ይጠፋና አንዱ ምን ይሆናል? ሰርቫይቭ ማድረግ ይችላል። then each nuclei in each paramecium divided and form two nuclei። ኦኬ ከዛ በኋላ ምን ያደርጋል? ለሁለት ይከፈላል አሁንም ማለት ነው። so the micronuclei break down and disappear. then after the two paramecium join together and exchange one of the two nuclei. okay the new and the old nuclei in each paramecium fuse or unite and form zygote የሚባል ነገር መፍጠር ይጀምራሉ ማለት ነው። the paramecium separate and the nucleus in each paramecium divided into 8 ለ8 ነው የሚከፈለው ደግሞ። afterward each paramecium undergoes binary fusion twice to form 4 new individual። አሁን እዚህ ላይ እንግዲህ ባይናሪ ፊውዥንም አለ ዛይጎት ፎርሜሽንም አለ። ሶ አሁን ተመልከቱት። ለምሳሌ እዚህ ፊገር ላይ ላይፍ ሳይክል ኦፍ ፓራሚሺየም የሚለው መጀመሪያ ኮንጁጌት ማዮቲክ ፊውዥን ይለናል። ኦኬ አሁን እዚህ ለሁለት እየተከፈለ ነው። እዚህ ላይ ተከፈለ። ይሄ ተከፈለው አሁንም አሁን ለምሳሌ ይችን ይዋት። ይቺ ደግሞ ለስንት ተከፈለ? ለአራት ተከፈለ ማለት ነው። ይቺ ለሁለት ይቺም ደግሞ ለሁለት ተከፈለ። ይሄ ምን ነው ስራኛው? ሴክሹዋሉ ነው። አሴክሹዋሉ ነው። ይሄ ደግሞ ሴክሹዋል ነው። ስለዚህ በሁለት አይነት ፎርም ምን ይደረጋል ማለት ነው? ሪፕሮዲዩስ ይደረጋል ማለት ነው። ሶ ጠቀሜታውን ስናይ ደግሞ ፓራሚሺየም ይጠቅማል ወይስ አይጠቅም የሚለውን ነገር ስናይ ፓራሚሺየም feeds on bacteria and algae. Thereby they play a significant role in carbon cycle. Less free living proteases are in turn eaten by another protozoa and
invertebrates. Each in turn are eaten by other higher animals. As a result, they are a part of food relationship among organisms in the ecosystem. ስለዚህ ፉድ ሪሌሽንሺፕ ላይ ነው የሚጠቅመው። ያ ማለት ፓራሚሺየም ሌላ ኦርጋኒዝም ይመገባል፣ ፓራሚሺየም የሚመገብ ደግሞ ሌላ ኦርጋኒዝም አለ። ያ ማለት ፉድ ሪሌሽንሺፕ በኢኮሲስተም ውስጥ እንዲቀጥል መሰረት ይጥላል ማለት ነው። ፓራሚሺየም እንግዲህ ጠቀሜታው ኢኮሲስተም ውስጥ ስለ ፉድ ሪሌሽንሺፕ ስናወራ እዛ ላይ ይጠቅመናል ማለት ነው። ሌላኛው ደግሞ ኦግሊና ነው። Oglina. What does the cell of Oglina look like? Oglina is an oval shaped ነው። አሁን ቅድም ላይ ፓራሚሺየም የሆነ ስሊፐር ላይክ ስትራክቸር ወይም የፉት ስትራክቸር ነበር ያላት። ኦግሊና ደግሞ ኦቫል ነው። ኦቫል ሼፕድ ዩኒሴሉላር ኦርጋኒዝም ነው። It shows both plants and animals like feature ሁለቱንም ፊቸሮች ይዛል ኦግሊና። ያ ማለት የአኒማልስን የፕላንትንም ፊቸር የያዘች ማይክሮ ኦርጋኒዝም which is called ኦግሊና እንላታለን። The cell of Oglina consists of cell membrane, nucleus, contractile vacuole, flagellum, eye spot ወይም stigma and chloroplast. ኦኬ አሁን እዚህ ላይ ክሎሮፕላስት የሚባል ፓርት አለ። ያ ማለት ለፉድ ፎርሜሽን የሚጠቀሙበት ማለት ነው ባጭሩ። እንደምትዋት እንግዲህ ኦግሊና ይሄን ትመስላለች። ፍላጀላ የሚባለው ለሞሽን ነው የሚጠቀሙበት ብዙ ጊዜ። ምን የሚባላል ደግሞ እዚህ ላይ አይስፖት ወይም ስቲግማ የሚባል ፓርት አለ። ኒኩለስ አለ፣ ክሎሮፕላስት፣ ፕሊክል የሚባል ነገር አለ ኤንድ ኮንትራክል ቫኪዩል የሚባሉ የኦግሊና ሴሉላር ፓርቶች ናቸው ማለት ነው እነዚህ። ኦኬ እዚህ ላይ ኬተርሞች ፍላጀለም ማለት ምን ማለት ነው? It is a cylinder whippy like structure used for movement in water to swim. ለሞሽን ነው የሚጠቀሙበት ይሄን ነገር። አይስፖት ወይም ስቲግማ ደግሞ ላይት ሴንሲቲቭ ስትራክቸር ነው usually found behind the flagellum. ኦኬ እንደ አይን ነው የሚያገለግል ወይም ላይት ሴንሲቲቭ ነው ወይም ላይትን አብዞርብ ለማድረግ የሚጠቀሙበት ነው። ያ ማለት አሁን እዚህ ላይ ምን መሰላችሁ አይስፖት ወይም ስቲግማ ያገለገለበት ዋነኛው ምክንያት ምንድነው? ክሎሮፕላስት አላቸው ብለናል። ክሎሮፕላስት ደግሞ ለፉድ ለመስራት ነው የሚጠቀሙበት ወይም ለፎቶሲንቴሲስ ነው የሚጠቀሙበት። ስለዚህ ፎቶሲንቴሲስ አለ ማለት ደግሞ ላይት ይጠቀማሉ ማለት ነው። ላይት ለመጠቀም ደግሞ ምን ያስፈልጋል? አይስፖት ወይም ስቲግማ ያስፈልገናል ማለት ነው። ማለት ያስፈልጋታል ለኦግሊና። ስለዚህ በእንደዛ አማካኝነት ይጠቀሙበታል። እዚህ ደግሞ ፕሬይንግ ማለት ነው ፕሮሰስ ኦፍ ሄንቲንግ ኤንድ ፊዲንግ ነው። የማደንና የመገብ ፕሮሰስ which called preying እንለዋለን ማለት ነው። ስለዚህ ኬተርሞች እነዚህ ናቸው። ሌላኛው where does an Oglina live? ኦግሊና የት ነው የምትኖረው? Oglina is living in a freshwater habitat such as ditches, ponds, especially whose contaminated by urine and feces. በጣም የቆሸሸ ውሃ አካባቢ ላይ ነው ኦግሊና የምትገኘው። ኦኬ most of the time ከዚህ ቀደም እንደተናገርኩት እነዚህ ዩኒሴሉላር ኦርጋኒዝሞች ዋተር በዲ ላይ ነው የሚኖሩት። ካሁን ድረስ ያየናቸው በሙሉ ውሃማ ቦታ ላይ ነው የምናገኛቸው። ፓራሚሺየምን ብንወስድ፣ አሜባን ብንወስድ፣ አሁንም ኦግሊናን ብንወስድ ዋተር ላይ ነው የሚገኙት። how does an Oglina moves? የሚንቀሳቀሱት እንዴት ነው? የምትንቀሳቀሰው እንግዲህ ኦግሊና የምታደርገው ፍላጀላ የሚባል ፓርት አላት። በዛ አማካኝነት መንቀሳቀስ ትችላለች ማለት ነው። and ኦግሊና ፊዲንግ ስትራክቸሯን የመመጋገብ ስርዓቷን ስናይ ደግሞ ወይም ፊዲንግ ሲስተሟን ስናይ because of the presence of chloroplast Oglina can prepare its own food using sunlight. ሰንላይትን ደግሞ አብዞርብ የምታደርገው እንግዲህ በክሎሮፕላስት ነው ወይም ላይት ሴንሲቲቭ የሚባል ደግሞ ሌላ ክፍል አላት ስቲግማ የምንለው ማለት ነው። ከሱ ጋር በመተባበር ምን ያደርጋል? ምግብ መስራት ይቻላል ማለት ነው። in the absence of light it can feed by preying. ብርሃን ካጣች ደግሞ የራሷን ምግብ መስራት ካልቻለች በምን ትበላለች ማለት ነው? በማደን። ኦኬ አሁን ሁለቱንም የአኒማልስ እና የፕላንት ስትራክቸር እንዲኖራት ያደረገው አንደኛው ምክንያት እንደ አኒማል አድና ትበላለች ወይም በፕሬይንግ ወይም ሃንቲንግ ወይም ሌሎች ኦርጋኒዝሞችን ትመገባለች። እንደ ፕላንት ደግሞ ሰን ወይም ሌላ የብርሃን ሶርስ ስታገኝ
በክሎሮፕላስት አማካኝነት ምግቧን በማዘጋጀት መመገብ ትችላለች ማለት ነው። ስለዚህ ሁለቱንም አይነት የአኒማልስንም የፕላንትንም ባህሪ የምትይዝ ማይክሮ ኦርጋኒዝም which is called Euglena ትባላለች ማለት ነው። and how does Anoglina reproduce? Euglena are capable of reproducing asexual only. ልክ እንደ ማን ማለት ነው? እንደ አሜባ። አሜባም አሴክሹዋል ነው፣ ፓራሚሽም ነው ሴክሹዋል እና ሴክሹዋል የሚራባው። so the type of asexual reproduction is binary fusion that involves the division of nucleus and the lengthwise divisions of the cytoplasm to produce new daughter Euglena. ስለዚህ አረባቡ ልክ እንደማን ነው? እንደ አሜባ ነው ማለት ነው። እንደ አሜባ አሴክሹዋሊ ወይም ባይናሪ ፊውዥን በሚባል ስርዓት ውስጥ ትራባለች ማለት ነው። so Euglena ጥቅም ላይ ትውላለች ወይስ is Anoglina important? Euglena lives in a fresh water habitat, especially in those contaminated by urine and feces. In the absence of light, Euglena feeds on bacteria, and in the presence of light, they photosynthesize. They photosynthesize. These characteristics give them a special place in the ecosystem. They serve as a primary producer in the presence of light, as heterotrophs in the absence of light. አሁን ለምሳሌ ሄትሮትሮፍስ ማለት ሌሎች ያዘጋጁትን መመገብ ማለት ነው። ሌሎች ደግሞ ላይት በመጠቀም ወይም ፎቶሲንተሳይዝ በማድረግ ደግሞ የራሳቸውን ምግብ የሚያዘጋጁ እና የማያዘጋጁ ማለት ነው። ባጭሩ የማያዘጋጁ ከሆነ ሄትሮትሮፍስ ይባላሉ። ስለዚህ ብርሃን በሌለበት ሰዓት እንደ ሄትሮትሮፍስ ትሆናለች፣ ብርሃን ባለበት ሰዓት ደግሞ ፎቶሲንተሳይዝ ታደርጋለች ማለት ነው። as a result they play an important role in the food relationship among organisms in the ecosystem. ስለዚህ እንደ ፓራሚሽም ኦግሊናም በኢኮሲስተሙ ፉድ ሪሌሽንሺፕ ላይ ጥቅም አላት ማለት ነው። ሌላው ደግሞ ባክቴሪያ ነው። እንግዲህ ባክቴሪያ what does it mean? Bacteria are a very small unicellular organism that have a nuclear material but without a distinct nucleus. They have cellular structures such as cell wall, cell membrane, nuclear material, and cytoplasm, slime, envelope, and flagellum የሚባሉ ፓርቶች አሉት። እንደምታዩት ነው እንግዲህ ኒውክሊዮይድ የሚባል ፓርት አለው፣ ካፕሱል የሚባል ክፍል አለው፣ ሴል ዌል አለው፣ ፕላዝማ ሜምብሬን እንዲሁም ፍላጀለም የሚባል ፓርት አለው ማለት ነው። የማን የባክቴሪያ ሴል። ሰው የመጀመሪያው እዚህ ላይ where bacteria lives ባክቴሪያስ የሚኖሩበት ሁለተኛው ክፍል ማለት ነው። መጀመሪያ ሴሉ ምን እንደሚመስል አይተናል። አሁን ደግሞ where bacteria lives. Bacteria are found in a wide variety of habitat, almost everywhere ነው የሚገኘው ባክቴሪያ። They are found in air, water, soil, in and out our body ሊሆን ይችላል or living thing ላይ በውጭ ወይም በውስጥ በኩል ሊኖር ይችላል including human being ማለት ነው። እኛን ጨምሮ በውስጣችንም ይገኛሉ። ያ ማለት ባጭሩ everywhere ይኖራል ባክቴሪያ። So bacteria can exist in a single, pair or in a chain. Bacteria are so small that they can normally be seen only through a powerful microscope by experts working in laboratory. በጣም ፓወርፉል በሆነ ማይክሮስኮፕ ነው ሊታዩ የሚችሉ ራሱ። Because bacteria are so small, the experts grow them in the laboratory until there are many of them. This group or pile of bacteria is called colonies ይባላሉ። colonies. Okay? ስለዚህ የሚኖርበትን ስናይ ኤቭሪዌር ይኖራሉ ብለን ዲሳይድ ማድረግ እንችላለን። ኤቭሪዌር መኖራቸውን ደግሞ ለማወቅ በአይናችን ስለማይታዩ ልናይ የምንችለው ፓወርፉል በሆነ ማይክሮስኮፕ ያንም ኤክስፐርት የሆኑ ሰዎች ናቸው ላብራቶሪ ውስጥ ሊያዩት የሚችሉ እንጂ እጅግ በጣም ትናንሽ ናቸው ማለት ነው ባክቴሪያዎች። What does bacteria feed on? Because of their existence in a wide range of habitats, they show different types of feeding.
Some bacteria are photosynthetic bacteria and are able to make their own food using sunlight or inorganic substance. Other type of bacteria feed by decomposing organic matters. The remaining other absorbs material from their hosts being parasite. አሁን እንግዲህ በሶስት አይነት ነገር አየናቸው። የመጀመሪያው የራሳቸው ምግብ ማዘጋጀት የሚችሉ ባክቴሪያዎች አሉ። ሁለተኛው ደግሞ ኦርጋኒክ ማተሮችን ዲኮምፖዝ በማድረግ ይመገባሉ። ሌሎቹ ደግሞ ፓራሳይት ሆነው ወይም ጥገኛ ሆነው ከሊቪንግ ቲንግ ላይ ተቀምጠው ይመገባሉ ማለት ነው። ኦኬ ሰው በእንደዚህ አይነት መልኩ አመጋገባቸውን ማየት እንችላለን። ሌላው ደግሞ how does bacteria reproduce? Bacteria reproduce asexual by binary fusion. ልክ እንደ አሜባ እንዴት ነው የሚራቡ? በባይናሪ ፊውዥን ነው፣ እንደ ኦግሊናም ጭምር ማለት ነው። አሁን እንግዲህ እስካሁን ካየናቸው ውስጥ ማለት ነው ባክቴሪያ፣ አሜባ፣ ኦግሊና በአሴክሹዋል ነው። ፓራሚሺየም ግን በሁለቱ ትራባለች፣ በአሴክሹዋልም በሴክሹዋልም ማለት ነው። So ምን ይለናል? Bacteria produce asexual by binary fusion which involves the division of the nuclear material within the nucleotide. During binary fusion the cell stop moving. ልክ ባክቴሪያም ሁለት አይነት ስቴጅ በአሜባም ሁለት አይነት ፌዞች አሉ ብለናል። አክቲቭ ፌዝ እና ሳይስት ፌዝ የምንለው ላይ ሳይስት ፌዝ ማለት ኢንአክቲቭ በሆነበት ሰዓት ነው ፊውዥን የሚካሄደው ማለት ነው። ባይናሪ ፊውዥን ያ ዲቪዥን የሚካሄደው ማለት ነው። ስለዚህ ባክቴሪያም እንደዛ ነው የሚያደርገው። ሴሉ ምን ያደርጋል? ስቶፕ ሙቪንግ ኤንድ ዜን ዘ ጄኔቲክ ማቴሪያል ዲቫይድ ያደርጋል። Following this, the cytoplasm divided and finally two bacteria daughter cells will be formed. ሁለት ዳውተር ባክቴሪያ ሴሎች ፕሮዲዩስ ይደረጋሉ። ይሄ ፕሮሰስ ምን ይባላል? ባይናሪ ፊውዥን ይባላል ማለት ነው። ስለዚህ አሴክሹዋል way of reproduction በመጠቀም ባክቴሪያ ሪፕሮዲዩስ መደረግ ይችላል ማለት ነው። ሌላው ደግሞ how does bacteria move? Some bacteria are able to move by means of their flagella. These flagella, when they rotate, causes the bacteria to move forward. ስለዚህ ልክ እስካሁን እንዳየናቸው ሁሉ እስካሁን ሲሊያ ተጠቀም የነበረች ማነች? ሲሊያ ፓራሚሺየም ነች። ኦግሊና የምትጠቀመው ምንድነው? ፍላጀላ። ባክቴሪያ የምትጠቀመው ፍላጀላ ነው። አሜባ የምትጠቀመው ምንድነው? ሴል ሜምብሬኑ እሱን በመቀየር በማንቀሳቀስ በዛ አማካኝነት ነው የሚንቀሳቀሰው። ሼፑ ይሄ ነው የሚባል ሼፕ የለውም ብለናል አሜባ ላይ። ስለዚህ እዚህ ባክቴሪያ ላይ ስንመለስ ደግሞ በፍላጀላ ሙቭ ያደርጋል ማለት ነው። So are bacteria important to us? Bacteria are important in many aspects. Some bacteria are useful to us like in making food, ወይም ዮገርት ወይም እርጎ እና ቺዝ አይብ ለመስራት ባክቴሪያ በጣም ይጠቅማሉ። እንዲሁም ሜዲሲኖችን ለማምረት ባክቴሪያ እጅግ በጣም ከፍ ያለ አስተዋጽኦ አላቸው። As a photosynthetic organism, they provide food for other organisms. አሁን ምግባቸውን የሚያዘጋጁ ሲሆኑ ደግሞ ለሌሎች ኦርጋኒዝሞች ይጠቅማሉ። Being decomposer ሲሆኑ ደግሞ they supply nutrients in the cyclic way. ያ ማለት cyclic way ስንል ምን ማለት ነው? ልክ መሬት ውስጥ ወይም አፈር ውስጥ ያለውን ኦርጋኒክ ማተሩ ዲኮምፖዝ ሲያደርጉት ለፕላንቱ ምግብ እየሰጡ ነው ማለት ነው። ወይም ምግቡን እያዘጋጁለት ነው አብዞርብ እንዲደረግ ማለት ነው። ኦኬ በዛ በኩልም ከፍተኛ ነው ጠቀሜታ አላቸው። some bacteria are harmful and spoil our food. አንዳንዶች ደግሞ በሽታ የሚሆናሉ። ብዙ ጊዜ እንደውም በሽታ የሚይዘን ከባክቴሪያ ወይ ባክቴሪያ ነው ወይ ቫይረስ ነው ብዙ ጊዜ። so harmful ናቸው። they make it go rotten, hence tasted and smells bad. አሁን የሆነ ምግብ ተበላሸ ብለን ስናሸተው ሽታው ሌላ የሚመጣው እነማን ናቸው? ስራ የሚሰሩት ባክቴሪያዎች ናቸው። Moreover, they cause diseases in plants and animals. For instance, they can cause diseases such as cholera, pneumonia, typhoid, syphilis in human. እነዚህ በሽታዎች አሁን ኮሌራ፣ ኒሞኒያ፣ ታይፎይድ የሚባሉ በጣም ሞስት ኮመን የሚባሉ በሽታዎች ናቸው። ከማን ነው የሚመጡ? ከባክቴሪያ የሚመጡ በሽታዎች ናቸው ማለት ነው። ኦኬ ሌላኛው ደግሞ yeast ነው። yeast. What does a yeast cell look like? Yeast is an oval unicellular
ማይክሮኦርጋኒዝም ማይክሮስኮፒክ ፈንገስ ይስት ከፈንገስ ውስጥ ነው የሚመደበው። ማይክሮስኮፒክ ነው። ዩኒሴሉላር እንግዲህ ፈንገሱ ነው። መልቲሴሉላር ብዙዎች አሉ፣ ግን ይስት ማይክሮስኮፒክ ዩኒሴሉላር ፈንገስ ብለን እንመድበዋለን። ዘ ይስት ሴል ኢዝ ኮምፖዝድ ኦፍ ሴል ሜምብሬን ኒኩለስ ኤንድ ሳይቶፕላዝም የሚባሉ ክፍሎች አሉት። እንግዲህ እንደምታዩት ኦቫል ሼፕ ነው። ኒኩለስ አለው፣ ሳይቶፕላዝም አለው፣ ሴል ዌል አለው፣ ኦኬ ክሮሞዞም አለው፣ ፕላዝማ ሜምብሬን አለው። እነዚህ ፓርቶች አሉት ማለት ነው። what does yeast live? where does yeasts live? Yeasts are found normally on the skin surface of the fruit such as grapes and also in fermented dough ወይም እንጀራ ዳፍ ምንለው ላይ ይገኛል። ይስት እንግዲህ ኦኬ የእንጀራ ሊጥ ወይም ድብት ምንለው ላይ እዛ ላይ ይገኛል ማለት ነው። and other local fermented products like ጠላ ወይም ጠጅ ላይ ይገኛሉ። yeasts are also found on the skin surface and the intestinal tracts of warm blooded animals. ኦኬ ደሞ ሙቅ የሚባሉ አኒማልሶችም ላይ ቆዳቸውም ላይ ሊገኙ ይችላሉ ማለት ነው ይስቶች። ሶ ይስቶች በዚህ መልኩ ልናገኛቸው እንችላለን። what does yeasts feed on? አመጋገባቸውን እስቲ የይስቶች yeasts commonly feed on sugary material present on the fruit the fruit or grain አሁን ጥራጥሬ ላይ ወይም ፍራፍሬ ላይ የሆነ ጣፋጭ የሆነ ነገር ነው የሚመገቡት ማለት ነው። when they feed on a sugar or glucose in the absence of oxygen they convert it into alcohol ወይም ethanol ኦኬ ይህን ሱገሪ ማቴሪያል ወይም የሆነ ጣፋጭ የሆነ ክፍል ምንም አይነት ኦክሲጅን በሌለበት ሰዓት ሲጠቀሙት ወደ ምን ይቀየራል? ወደ አልኮል ወይም ወደ ኢታኖል ይቀየራል ማለት ነው እና ወደ ካርቦን ዳይኦክሳይድ። this process is known as fermentation ይባላል። fermentation አሁን fermentation የሚባለው ፕሮሰስ እንግዲህ የሚካሄደው በይስት ነው። fermentation ደግሞ ምን እንጠቀምበታለን? ጠላ ላይ ጠጅ ላይ እንጠቀምበታለን ማለት ነው ኮመንሊ። ኦኬ ሶ ግሉኮስ አለ ወደ ኢታኖል እና ወደ ካርቦን ዳይኦክሳይድ ይቀየራል in the absence of ምን ይስት ማለት ነው። ኦኬ ስለዚህ ስለይ እንደምትመለከቱት እንግዲህ ይስቶች የሚመገቡት ብዙ ጊዜ ግሉኮስ ነው ወይም ሱገሪ ማቴሪያል ነው። በሚመገቡበት ጊዜ እንግዲህ ወደ ኢታኖል እና ካርቦን ዳይኦክሳይድ ይቀይሩታል ማለት ነው። ሌላው ደግሞ how does yeast reproduce? የሚራቡበት መንገድ እስቲ እንመልከት። a yeast cell reproduce asexual by budding ይባላል። አሴክሹዋል ልክ እንደ ሌሎች ማይክሮ ኦርጋኒዝሞች ወይም ዩኒሰሉላር ኦርጋኒዝም አሴክሹዋሊ ነው የሚራቡት፣ ግን በዲንግ የሚባል ፕሮሰስ ነው። ኦኬ አሁን ከዚህ ቀደም ሌሎች ኒኩሊየር ፊውዥን ባይናሪ ፊውዥን በሚባል ነበረ የሚራቡት። ይሄ ደግሞ በዲንግ ይባላል። when a yeast cell reaches full size and mature its nucleus divided into two nuclei. Then an outgrowth starts forming on one side as a bud. Then one of the nucleus migrates into a growing bud. Finally, the bud detaches itself from the parent cell and become a new yeast cell ይፈጥራል ማለት ነው። ኦኬ አሁን እንግዲህ እዚህ ላይ የሆነ ጉጥ ነገር ይፈጥራል። በዲንግ ማለት ነው እዚህ ላይ ሲጀመር asexual process of reproduction of yeasts by forming outgrowth or a bud እዚህ ላይ የሆነ ጉጥ ነገር መፍጠር ማለት ነው። ኦኬ ይስት ሴሉ ላይ የሆነ እንደ ብጠት ነገር ይፈጥራል። ከዛ እያደገች ትመጣና ከዋናው ከፓረንት ይስቱ ላይ ራሷን ትነጥልና ኒው ምን ትሆናለች? ኒው ይስት ሴል ትሆናለች ማለት ነው። ሶ ምን ይባላል? በዲንግ ይስት ይባላል ወይም asexual reproduction through budding እንለዋለን ማለት ነው። ሶ በድ ማለት ነው an outgrowth from the mother yeast that finally separate and form new individual ማለት ነው። ኦኬ ሶ በዛ አይነት መልኩ ምን ይላል ማለት ነው ሪፕሮዲዩስ መደረግ ይችላል ማለት ነው። are yeasts important? Yeasts are the most important member of fungi that are used in the industrial production of food and alcoholic drink. ኦኬ በጣም ጠቃሚ ባሉት እንግዲህ ከማይክሮ ኦርጋኒዝሞች ስፔሻሊ ከፈንገስ የሚመደበው ይስት ነው። most of the time ኢንዱስትሪያል ውስጥ ብዙ ነገሮችን ፕሮዲዩስ ለማድረግ ለምሳሌ ምግብ ሊሆን ይችላል ወይም አልኮሆሊክ ድሪንክ ሊሆን ይችላል። the ethanol produced during yeast fermentation is important for alcohol and taste beer ወይን ጠላ ጠጅ። ኦኬ አሁን እንግዲህ ይስቶች ቢርን ለማምረት ወይንን ለማምረት ጠላን ጠጅን
ለማምረት ከፍተኛ የሆነ አስተዋጽኦ ነው ያላቸው። እሱ ብቻ አይደለም። እንጀራ አሁን ለምሳሌ ኮመንሊ ኢትዮጵያኖች የምንመገበው ምግብ እንጀራ ነው። እንጀራን ለመጋገር ይስት እጅግ በጣም ጠቀሜታ ነው ያለው፣ ከፍ ያለ ጠቀሜታ። ሶ ሞሮቨር the ethanol produced serve as biofuel እንለዋለን። ባዮፊውል ማለት ምን ማለት ነው? እዚህ ጋር ለባዮፊውል ፊውል ዳይሬክትሊ ፕሮዲውስድ ፍሮም ሊቪንግ ቲንግ፣ በሊቪንግ ቲንግ የተመረተ ፊውል which is called biofuel ይባላል። The carbon dioxide produced by yeast cells during fermentation of the dough is important for raising the bread ወይም ድፎ ዳቦ እና እንጀራ። ኦኬ አሁን በፈርመንቴሽን ጊዜ ካርቦን ዳይኦክሳይድ ይፈጠራል። ያ ማለት ኢታኖል እና ካርቦን ዳይኦክሳይድ ይፈጠራል ያለ ካርቦን ዳይኦክሳይዱ ዳቦ ከፍ እንዲል ወይም ወደ ላይ እንዲነሳ እንጀራ ልክ እንጀራ እንትኑም ቡኮ እንዲነሳ የሚያደርገው የካርቦን ዳይኦክሳይዱ መኖር ነው ማለት ነው። ስለዚህ ይስቶች እጅግ በጣም የጎላ አስተዋጽኦ ነው ያላቸው ማለት እንችላለን ማለት ነው። ሌላው ደግሞ ርዕሳችን ሌቭልስ ኦፍ ሴሉላር ኦርጋናይዜሽን ኤንድ መልቲሴሉላር ኦርጋኒዝምስ ይለናል። ኦኬ እንግዲህ ሌቭል ኦፍ ሴሉላር ኦርጋናይዜሽን ኤንድ መልቲሴሉላር ኦርጋኒዝም የሚል እንግዲህ ሰፋ ያለ ቶፒክ ነው። እስካሁን ስናይ የነበረው ስለ ዩኒሴሉላር ኦርጋኒዝም ነበረ ማለት ነው። ይህን ደግሞ በክፍል 2 ማለት ነው ቀጣይ ቪዲዮ ላይ ይዤላችሁ እመጣለሁኝ ማለት ነው። ይህንን ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁት እጅግ አድርጌ አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ መደረግ እንዳይረሳ። በክፍል 2 እስከምንገናኝ ድረስ ሰላም።